በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የሉን እግዚአብሔር ቤተሰቦች፣ አእይንተ እግዚአብሔር ካህናት አባቶቼ፣ ላይካነ ምስጢር ዲያቆናት ወንድሞቼ፣ በአገልግሎት የምትመስሉኝ ሰባኪያነ ወንጌል መምህራኖች፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት ሁላችሁም የእግዚአብሔር ልጆች፣ የቅዱሳን ወዳጆች፣ በሀገር ውስጥም በውጭ አገርም ያላችሁ ውድ የቀሲስ ሄኖክ ቲዩብ ቤተሰቦች፣ ተከታታዮችና ተማሪዎች፣ በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በይቅርታውና በምህረቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚች ሰዓት ያደረሰን ልዑለ ባህሪ ንጹሐ ባህሪ ቅዱሰ ባህሪ የሆነው አልፋና ኦሜጋ ቅድመ ዓለም የነበረ አሁንም ያለ ወደፊትም ዓለምን አሳልፎ የሚኖር እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እግዚአብሔርን ያየንባት የፍጥረታት ሁሉ አማላጅ የአማኑኤል እናት ወላዲተ አምላክ ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። የተወደዳችሁ የሉል እግዚአብሔር ቤተሰቦች፣ በዓለማችን ላይ እንዲሁም በሀገራችን ላይ የወረርሽኝ በሽታ እንግዲህ ከተከሰተ 2 ዓመት ተቆጥሯል። ይሄ ወረርሽኝ ኮሮና የሚባል ነው። እንግዲህ ከኮሮና ከዚህ በፊት ስለ ኮሮናም እንዲሁም ስለ ክትባቱ በሰፊው እንግዲህ ተነጋግረናል። በተለይም ደግሞ አሁን በተለይ ኢትዮጵያ ውስጥ አዲስ አበባ ጉንፋን መሰል ወረርሽኝ ተከስቶ ብዙዎች ታመዋል። ብዙዎች እንግዲህ ከዚህ በሽታ ጋር እየታገሉ ይገኛል። ሌላው ደግሞ በዓለም ላይ ኮሮና ራሱን እያሳደገ አሁን ኦሚክሮን በሚባል ስም ደግሞ አዲስ ወረርሽኝ ሆኖ ዓለምን ዘጋግቶ የዓለም ሀገራት አየር መንገዶቻቸውን፣ ከተሞቻቸውን ዘግተው ተቀምጠዋል። ወረርሽኙ በጣም በከፋ ሁኔታ በጣም እየተስፋፋ ይገኛል። በሁሉም ቦታ ከዓለም ጫፍ እስከ ዓለም ጫፍ የወረርሽኝ በሽታ በከፍተኛ ሁኔታ ተስፋፍቶ ይገኛል። ለምን ይሄ ወረርሽኝ ተከሰተ ሲባል የጥፋት እጆች፣ የክፋት እጆች የሆኑ የዲያብሎስ የግብር ልጆች አንደኛ ቫይረስ በላብራቶሪ ብቻ የሚመረት ሲሆን በላብራቶሪ አምርተውት ለዓለም አሰራጭተውት የዓለምን ሕዝብ የመቀነስ አጀንዳ ስላላቸው ነው። ሁለተኛ ወረርሽኝ በተፈጥሮ ይመጣል። የተፈጥሮ ወረርሽኝ ማለት የሰው ልጆች እጅግ በጣም ሲበድጉ እግዚአብሔር አምላክ የወረርሽኝ አጋንንቶች በዚች ምድር ላይ እንዲነሱ ስልጣን ይሰጣቸዋል። ከማደሪያቸው ይወጡና በምድር ላይ የሰው ልጆችን በወረርሽኝ አማካኝነት ይለክፋሉ ማለት ነው። ስልጣን ስለተሰጣቸው ነው። አሁን ጊዜውና ዘመኑ የወረርሽኝ ጊዜና ዘመን ነው። እነዚህ አጋንንቶች የወረርሽኝ አጋንንት አጋንንተ ብድብድ ይባላል። አጋንንተ ብድብድ የወረርሽኝ በሽታን የሚያስፋፋ የአጋንንት አይነት ሲሆን እግዚአብሔር በቃችሁ ሲላቸው ወደ ማደሪያቸው
የሚመለሱ እና የሚታሰሩ ናቸው። እግዚአብሔር ብቻ ነው በቃ ሚላቸው፣ እግዚአብሔርም ነው ስልጣን የሚሰጣቸው ማለት ነው። በተለይ ደግሞ በአሁን ሰዓት በጣም በከፍተኛ ሁኔታ እንደምናውቀው የወረርሽኝ በሽታ ኮሮና በመምሰል ጉንፋን በመምሰል ኢንፍሉዌንዛ የሚባል እሱንም በመምሰል የሳምባ ምች በመምሰል የአስም በሽታ በመምሰል ብዙዎች እየተጠቁ ይገኛል። ይሄ ከመተንፈሻ አካል ጋር የተገናኘ የህመም ከመተንፈሻ አካል ጋር የሚገናኙ ህመሞች ወረርሽኝ ይባላሉ። ለዛሬ የምነግራችሁ የጉንፋንና ኮሮና ለመሳሰሉት ወረርሽኞች ፈዋሽ መንፈሳዊ መድኃኒቶችን ዛሬ ነግራችኋለሁ። ባጭሩ እግዚአብሔር አምላካችን እጅግ በጣም አብዝቶ በምህረቱ በቸርነቱ ስለሚወደን ስለሚያፈቅረን አንድያ ልጁን አሳልፎ ሰጠን። እንዲሁ ዓለምን ወዶ አንድያ ልጁን አሳልፎ ሰጠን። እግዚአብሔርን ያየ ነው በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ የጽድቅ ስራን ሰርቶ የቅድስናን ስራ ሰርቶ እርሱ ጻድቅ ሆኖ ጻድቅ ሁኑ ብሎ እርሱ ቅዱስ ሆኖ እኛን ቅዱስ ሁኑ ብሎ ከኃጢአት ከመርገም ከበደል ከዲያብሎስ አሰራር ነፃ አውጥቶ ወደ ሰማይ አድርጎ እኔን ምሰሉ እኔን ሁኑ ብሎ እርሱ እንድንከተል በእርሱ ስም እንድንጠራ የእርሱ ልጅ እንድንሆን ስልጣንን ሰጥቶን ወደ ሰማይ ወደ አባቱ በቀደመ ክብር በነበረው ክብሩ በእግዚአብሔር አብ ቀኝ ተቀምጧል ማለት ነው። ጌታችን ኢየሱስ ክርስቶስ ለቅዱሳን ሐዋርያት በዚህች ምድር እያለ የተለያዩ ስልጣንና ጸጋዎችን ቃል ኪዳንን ሰጥቷቸዋል። ቅዱሳን ሐዋርያትም በተኩ ክርስትናን በተማሩ ሰማዕታት ቅዱሳኖች አማካኝነት ክርስትና ተስፋፍቶ እስከዚች አሁን እስካለንባት ዘመን ደርሰናል። ቅዱሳን አባቶቻችን ከእግዚአብሔር ጋር አካሄዳቸውን አድርገው ሕይወታቸውን ለክርስትና ለክርስቶስ ሰጥተው በብዙ ተጋድሮ ዲያብሎስን ቀጥቅጠው ኃጢአትን ተጸይፎ በጽድቅ በቅድስና በጽድቅ ሲጓዙ ስለ ክርስቶስ ብለው ተጠምተው ተርበው ተገርፈው ታስረው ሞተው ኖረው ወደ ሰማይ አባታቸው ወደ ሰማይ አምላካቸው ወደ እግዚአብሔር ከመሄዳቸው በፊት ቃል ኪዳን ተሰጥቷቸዋል። ቃል ኪዳን ይሰጣቸዋል። ያን ቃል ኪዳን ሁሉም ቅዱሳኖች ከእግዚአብሔር የሚሰጣቸው ቃል ኪዳን አለ። ቃል ኪዳን እግዚአብሔር የሚሰጣቸው ስለወደዳቸው ሕጉን ስለጠበቁ የሚሰጣቸው ነው። ከነዚህ ውስጥ መካከል እንግዲህ አንደኛው ጻድቅ ዛሬ የምናከብራቸው ልደታቸው የሆነው የጻድቁ የአቡነ ተክለ ሃይማኖት በዓል አለ። ዛሬ የጻድቁ የአቡነ ተክለ ሃይማኖት ልደታቸው ነው። ጻድቁ አቡነ ተክለ ሃይማኖት ዛሬ የተወለዱበት ከቅዱሳን አባታቸው ጸጋ ዘአብና ከቅድስት እናታቸው እግዚአብሔር የተወለዱበት ዕለት ነበር። በመልአክ ብስራት ማለት ነው። ጻድቁ አቡነ ተክለ ሃይማኖት በረከታቸው ይደርብን፣ ቃል ኪዳናቸውና ጸሎታቸው ይጠብቀን። እርሳቸው ደግሞ በብስራት ጻድቁ አቡነ ሐብተ ማርያም እንዲወለዱ አደረጉ። የአንድ ዘመዳማሞች ናቸው፣ ዘመድ ናቸው። ጻድቁ አቡነ ተክለ ሃይማኖትና ጻድቁ አቡነ ሐብተ ማርያም ዘመዳሞች ናቸው፣ የቅርብ ዘመዶች ናቸው። ጻድቁ አቡነ ሐብተ ማርያም ካደጉ በኋላ በምናኔነት ኖረዋል። መንነው ወደ እግዚአብሔር ሲሄዱ እግዚአብሔር ጌታችን ኢየሱስ ክርስቶስ ከሰጣቸው አንድ ቃል ኪዳን አንደኛው ቃል ኪዳን በወረርሽኝ በሽታ ላይ ስልጣን እንዳላቸው ስልጣን እንደሰጣቸው የጻድቁ የአቡነ ሐብተ ማርያምን ስምን የጠራ በስም የጸለየውን ከክፉ ወረርሽኝ እጠብቀዋለሁ፣ በወረርሽኝ ቢያዝም
እፈውሳለሁ። አምላክ አቡነ ሀብተ ማርያም ማረኝ። ስራ አምላክ አቡነ ሀብተ ማርያም ስለሰጣቸው ቃል ኪዳን ብረ ማረኝ፣ ይቅር በረኝ ያለውን እምረዋለሁ ብሎ ቃል ኪዳን ሰጣቸው ማለት ነው። የእግዚአብሔር ልጆች በሽታ መፍራት የለብንም። መፍራት ያለብን ኃጢአትን ነው፣ ኃጢአትን ነው። በዚህ ምድር ግን ስንኖር በበሽታ እየተጎሳቆልን መኖር የለብንም። ዘመናችንን እንዲሁ በከንቱ ቢያንስ እንኳን በመንፈሳዊ ሕይወት ጠንክረን በክርስትና ሕይወት ጠንክረን ለጽድቅ የምንጋደር ብንሆን ብንታመም ህመማችንን እግዚአብሔር ለጽድቅ ለቅድስና ያደርግልናል። አሁን እኛ ብንታመም ለመከራ ለችግር ለሐሳር ነው የሚሆንብን። ከነ ኃጢአታችን ከነ በደላችን ስለምንታመም ለሐሳር ለጉስቁልና ለመከራ ነው የሚሆንብን። ቅዱሳኖች ቢታመሙ ለበረከት ለጸጋ ለሞገስ ይሆናቸዋል። ህመማቸው ለጸጋ ለሞገስ ለበረከት ነው የሚሆናቸው እና ብንታመም ኃጢአተኞች ስለሆነ ንስሐ ሳንገባ ቅዱስ ስጋውን ክቡር ደሙን ሳንበላ ሳንጠጣ የጽድቅ ስራን ሳንሰራ ህይወታችን ባጭሩ እንዳይቀጠፍ ከእግዚአብሔር ጋር ሳንኖር ህይወታችን በከንቱ እንዳይቀር ከበሽታ እንድንከላከል ከበሽታ ተጠብቀን እንድንኖር እግዚአብሔር በሰጠን ቃል ኪዳን በሰጣቸው ቃል ኪዳን እግዚአብሔር በቃል ኪዳን ባከበራቸው ቅዱሳኖች እንድንጠቀም ያስፈልጋል። ማለት እንድንጠቀም ያስፈልጋል። እንደዚህ አይነት ጉንፋን ሲይዘን፣ ኮሮና ሲይዘን፣ የተለያዩ ወረርሽኝ የሳል የተለያዩ ወረርሽኝ ሲይዘን፣ ከሰው ወደ ሰው የሚተላለፍ ወረርሽኝ ሲይዘን በጻድቁ በአቡነ ሀብተ ማርያም ስም መማጸን ያስፈልጋል ማለት ነው። በዚህ ህመም የታመማችሁ አንደኛ በኮሮና በጉንፋን በተለያዩ በሽታ የወረርሽኝ በሽታ የታመማችሁ ማድረግ ያለባችሁ ሶስት መፍትሄዎችን እነግራችኋለሁ። የጻድቁ አቡነ ሀብተ ማርያምን ቃል ኪዳናቸውን መማጸን አምኖ መጠቀም ብቻ ሳይሆን ሶስት ነገር ማድረግ አለባችሁ። በኢትዮጵያ ያላችሁ እንዲሁም በውጭ ሀገር ያላችሁ ሰዎች ማድረግ ያለባችሁ ሶስት ነገር በዚህ በሽታ በወረርሽኝ በሽታ ስትጠቁ፣ አንደኛ ወረርሽኙ አፍንጫችን ውስጥ እና የጉሮሮ መተንፈሻ አካላችን ሳምባችን ውስጥ ነው የሚቀመጠው፣ ልባችን ነው የሚያደክመው። ስለዚህ የመጀመሪያው ማድረግ ያለብን እጣን ንጹህ የቤተ ክርስቲያን እጣን እንገዛና አባቶች ጋር ሄደን ካህናቶች ጋር ማለት ነው ካህናቶች ጋር ሄደን በመስቀላቸው እንዲባርኩልን እናደርጋለን። በመስቀላቸው ሲባርኩት ያንን እጣን ጸሎተ ኪዳን ደግመው መልካ አቡነ ሀብተ ማርያም ደግመው ያንን እጣን ባርከው እንዲሰጡን ማድረግ ያስፈልጋል። መልካ አቡነ ሀብተ ማርያም ወይንም ጸሎተ ኪዳን ደግመው እንዲሰጡን ማድረግ አለብን ማለት ነው። እጣን ካህናቶች እጣን ሲባርኩ እንዲሁ ዝም ብለው አይባርኩም። በመጀመሪያ ደረጃ ጸሎተ እጣን የሚባል ጸሎት ጸልየው ነው የሚባርኩት። ጸሎተ እጣን ያልተደገመበት እጣን አይደለም። ጸሎተ እጣን መደገም አለበት። እዛ እጣን ነው ጸሎተ እጣኑ ከተደገመ በኋላ ነው መልካ አቡነ ሀብተ ማርያም ገዛ እጣን የሚደገመው። ለምንድን ነው? ወረርሽኝ እንዲያርቅ ማለት ነው። ስፔሻል ፐርፐዙ ወረርሽኝ እንዲያርቅ ነው። ለብቻ እጣን አዘጋጅተን ወረርሽኝ እንዲያርቅ ብለን በመልካ አቡነ ሀብተ ማርያም ተጸልዮበት የተቀመጠ ለብቻ፣ ሌላ ደግሞ ጸሎት የሚደረግበት ለብቻ ማድረግ አለብን። ወረርሽኙ ግን መልካ አቡነ ሀብተ ማርያም ቢደገምበት አባቶች ያ መልካም ነው ማለት ነው። መልካም ነው። ይሄ ካህናት አባቶችን ለምታገኙ ሰዎች ነው። በውጭ ሀገር ያላችሁ ደግሞ መልካ አቡነ ሀብተ ማርያም ያላችሁ መልካም ነው፣ ጥሩ ነው። መልካ አቡነ ሀብተ ማርያም ተጸልዩና በገድላቸው ያን እጣን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን
አምላክ አቡነ ሀብተ ማርያም ባርክልኝ ቀድስልኝ። ጻድቁ አቡነ ሀብተ ማርያም በተሰጡት ቃል ኪዳን ከዚህ ከያዘኝ ደዌ በሽታ ወረርሽኝ ፈውሱኝ ብላችሁ ትባርኩታላችሁ። መልካ አቡነ ሀብተ ማርያም የሌላችሁ ሰዎች ደግሞ በእጃችሁ ወይንም በጸሎት መጽሐፍ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ቅዱስ አቡነ ሀብተ ማርያም አምላክ እግዚአብሔር ሆይ ስለ ጻድቁ ስለ አቡነ ሀብተ ማርያም ስለሰጣቸው ቃል ኪዳን ብለህ ይህንን ዕጣን ባርክልኝ፣ ቀድስልኝ፣ ይህ ከያዘኝ ደዌ በሽታ ወረርሽኝ ፈውሰኝ፣ ክፉ መናፍስትን ደምስስልኝ ትሉና ጻድቁ አቡነ ሀብተ ማርያም ወይ ይህንን ክፉ የወረርሽኝ በሽታ ይህንን ክፉ አጋንንተ ብድብድ ከህይወቴ ነቅለው አውጡልኝ፣ ከበሽቴ ፈውሱኝ፣ ከአምላኮ አማሉኝ ብላችሁ ታማትቡበታላችሁ፣ ትባርኩታላችሁ ማለት ነው። ዕጣኑን ይህን ካደረጋችሁ በኋላ በጸሎት ቦታችሁ ጋር ባላችሁበት ቦታ ጋር ከሰል ታደርጉና ወይም የሚቀጣጠቀ ታደርጉና ዕጣኑን ታደርጉበትና በደንብ ትታጠኑታላችሁ። ለአንድ ቀን አይደለም፣ ለሶስት ቀን አሊያም እስከ ሰባት ቀን በደንብ ትታጠኑታላችሁ ማለት ነው። ጠዋትና ማታ ትታጠኑታላችሁ ማለት ነው። ይሄ መጀመሪያው በዕጣን የምናገኘው ፈውስ ነው። በዕጣን የምናገኘው ፈውስ ነው። የዕጣን ፈውስ በወረርሽኝ ላይ በመጽሐፍ ቅዱስ እንዲህ አይነት የወረርሽኝ በሽታ ሲከሰት ካህናቶች ከተማውን ሀገሩን ሲያጥኑት ያ ወረርሽኝ ይርቅ እንደነበረ መጽሐፍ ቅዱስ ይነግረናል። ስለዚህ ዕጣን ማጠን የዕጣኑ የተባረከ የተቀደሰ ጢስ ክፉ መናፍስትን በሽታን ሁሉ ያርቃል፣ ለነፍሳችን መረጋጋትን ይሰጣል፣ መስዋዕት ይሆናል ለእግዚአብሔር ማለት ነው። ከዚህ የመጀመሪያው ዕጣን ነው። ሁለተኛ ደግሞ ጸበል ነው። እንዴት አመማችሁ ሰዎች ከቤት መውጣት ባትችሉ በደንብ ጸሎት ጸልያችሁ መልካ አቡነ ሀብተ ማርያም ካላችሁ መልካ አቡነ ሀብተ ማርያምን ጨምራችሁ፣ መልካ አቡነ ሀብተ ማርያም ከሌላችሁ ደግሞ ጸሎትን አደርጋችሁ በደንብ በተለይ ደግሞ መዝሙር 90 ይህንን በደንብ ጸሎት አደርጋችሁ ከዛ በኋላ ጸበሉን በቤታችሁ ብትጠመቁ፣ ጸበል ያላችሁ ጸበል ብትጠመቁ፣ ጸበል የሌላችሁ በውጭ ሀገር ያላችሁ ደግሞ ቧንቧ ትከፍቱና ውሃ ትቀዳላችሁ። በውሃው ላይ ብቻ በደንብ ጸሎት ታደርጉና ከዛ በዛ መጠመቅ ማለት ነው። አምላክ አቡነ ሀብተ ማርያም ማሪን ከዚህ ወረርሽኝ ብላችሁ መጠመቅ እንድትፈወሱ ያደርጋል ማለት ነው። ሌላው ሶስተኛው ቅባ ቅዱስ ነው። ትልቁ ፈዋሽ ቅባት፣ ፈዋሽ ቅባት፣ የኃይል ቅባት እነሆ ራሴን በዘይት ቀባ ጽዋዬም የተረፈ ነው። መዝሙረ ዳዊት ምዕራፍ 22። ቅባ ቅዱስ ኃይልን፣ ጸጋ፣ ሞገስን፣ ፈውስን፣ ምህረትን የሚያሰጥ ትልቅ የእግዚአብሔር መንፈሳዊ መሳሪያ ነው። ቅባ ቅዱስ ቅባ ቅዱስ በቤታችሁ ያላችሁ ሰዎች ቅባ ሜሮን አላልኩም። ቅባ ሜሮን ካህናት ብቻ የሚነኩት የሚይዙት ንዋያተ ቅድሳት የሚባረኩበት የሚከብሩበት አዲስ ቤተክርስቲያን ሲታነስ ካለቀ በኋላ የሚከብርበት ተክሊል ቁርባን ያደረጉ ሰዎች በካህናት ቃል ኪዳናቸውና ጋብቻቸው የሚፈጸምበት ወንዶች በአርባ ቀን ሴቶች በሰማንያ ቀን ሀብተ ወልድ ስመ ክርስትና የሚያገኙበት የአብ የወልድ መንፈስ ቅዱስ ማህተብ የሆነ ነው ቅባ ሜሮን ማለት ነው። ቅባ ቅዱስ ግን የተባረከ የተቀደሰ ቅባ ቅዱስ የተቀደሰ ቅባት ግን የወይራ ዘይት ከገዝተን በካህናቶች ምናስባርከን በቤታችን የምንጠቀምበት ነገር ነው። ማንኛውም ነገር ሲባረክ ይቀደሳል፣ ይባረካል ማለት ነው። በውጭ ሀገር ያላችሁ ካህን የማታገኙ ደግሞ በገዝታችሁ የወይራ ዘይቱን በጸሎት ቦታ ጋር አድርጋችሁ ጸሎት አድርጋችሁ እግዚአብሔር አምላክ ሆይ የምፈወስበት ክፉ መናፍስት የሚደመሰሱበት
ያንተን ጸጋና ሞገስ ቸርነትና ምሕረት ማገኝበት ቅዱስ ዘይት አድርግልኝ ብራችሁ በደም ጸሎት አድርጋችሁ በጌታችን በኢየሱስ ክርስቶስም ባርካችሁ መጠቀም ነው። በዚህ በሽታ በወረርሽኝ በሽታ የተያዛችሁ ከዚህ ወረርሽኝ ደግሞ መጠበቅ የምትፈልጉ ሰዎች ዘወትር ቅባ ቅዱስን በአፍንጫችሁ፣ ካህናት ካሉ ካህናት ያደርጉላችሁ። እሺ፣ ካህናት ያደርጉላችሁ፣ ካህናት ያደርጉላችሁ። ካህናቶች ሲያደርጉ እንኳን አይደለም እንትኑ መስዋዕቱን እንኳን ይዘው ህብስቱን ወደ ቅዱስ ስጋው፣ ወይኑን ወደ ቅዱስ ደሙ ይለውጡታል። ካህናቶች እጃቸው የሚለውጥ ነው፣ መለኮታዊ ኃይል ነው። የካህን እጅ የክርስቶስ እጅ ነው። የካህን አይ የክርስቶስ አይ ነው። አይንተ እግዚአብሔር የሚራቸው ኮረዛ ነው። የእግዚአብሔር አይኖች ካህናት ነው። ስለዚህ ካህን ካለ በካህን አስደርጉ። ካህን ከሌለ ደግሞ በዚህ በርሽታ ኮሮና ይዟችሁ ሰው ስለማትጠሩ በቤታችሁ በራሳችሁ በአፍንጫችሁ በሁለት አፍንጫችሁ ቅባ ቅዱስ አድርጉ። ጠዋት ጠዋት ደግሞ ቅባ ቅዱስን ጠጡ። በትንሽ በትንሹ ጠጡ። በጉሮሯችሁ ይውረድ ያ ቅባ ቅዱስ። እዚህ ጉሮሮ ተቀምጦ የሚያስል ይቆማል ማለት ነው። አይናችሁን ተቀቡ፣ ጆሯችሁን ተቀቡ። ምክንያት ወረርሽኝ የሚገባው ክፍት በሆኑ ነገሮች ነው። በአፍና በአፍንጫ ይገባል ብዙ ጊዜ። ለምን? ክፍት ነገር ስለሆነ መተንፈሻ አካል ስለሆነ በአፍንጫና በአፍ ስለሚገባ ቅባ ቅዱስን በአፍንጫና በአፍ በመክተት እንድንፈወስ ያደርጋል ማለት ነው። ጸበልም ስትጠመቁ ቤታችሁ ያንን ቅባ ቅዱስ ጸበል ጠብ አድርጋችሁ ተጠመቁ። ጸልዩ፣ ዝም ብላችሁ አትተኙ። እሺ፣ አትተኙ። ያንን ማድረግ ያስፈልጋል። በወረርሽኝ ጊዜ ንክኪ አያስፈልግም። በወረርሽኝ ጊዜ አፍ ለአፍ ገጥሞ ማውራት አያስፈልግም። በወረርሽኝ ጊዜ የታመመ ሰው ራሱን አግልሎ እስኪድን ድረስ ሌላውን በክሎ ሌላው በሱ ምክንያት እንዳይታመም፣ እንዳይጎሳቆል፣ እንዳይሞት ራሱን ጠብቆ ይህን እያደረገ እግዚአብሔር እስኪፈውሰው ድረስ እግዚአብሔርን ፈውስ እየጠበቀ እየለመነ መቆየት አለበት ማለት ነው። አሁን እኮ እንኳን አይደለም ኮሮና፣ ጉንፋንም ራሱ እኮ በትንፋሽ ነው የሚለዋወጠው። አይደለም እንዲህ በትንፋሽ በሽታ ነው። ሽታ በየመንገዱ ሽታ በማሽተት በሽታ ነው። እና አሁን ይሄ ማስኩ ለብዙ ነገር ጠቀመ። አንደኛ ይሄ ክፉ ሽታም እንዳይሸት የሷፍም እንትን እንዳይ ወረርሽኝ እንዳይሷፍ ያደርጓል። ትልቁ ዝምም ራሱ እንዲባል ያደርግ። በቃ ዝም በል እንደማለት ይመስለኛል እኔ ሳስበው። እና ራሳችሁን እንድትጠብቁ ነው። ትልቁ ግን መንፈሳዊ የጦር መሳሪያዎቻችንን ይዘን ተጠቅመን ከበሽታ ራሳችን እየጠበቅን፣ ክርስቲያን ማለት ራሱን የሚጠብቅ ማለት ነው። በነፍስም በስጋውም ራሱን የሚጠብቅ ማለት ነው። ራሳችን እየጠበቅን ከበሽታ ከደዌ እንድንድን ያስፈልጋል ማለት ነው። በዚህ በሽታ ለታመማችሁ ሁሉ እግዚአ አምላክ አቡነ ሀብተ ማርያም አምላከ ተክለ ሃይማኖት የድንግል ማርያም ልጅ ኢየሱስ ክርስቶስ ይፈውሳችሁ። የምሕረት እጁን በምሕረት እጁ ይዳብሳችሁ። ክፉ ወረርሽኝ ደግሞ እንዳያገኘን እማምናክ ወላዲት አምላክ በዘርፋፋ ቀሚሷ ትከለን። የጌታችን የኢየሱስ ክርስቶስ መለኮታዊ ጥበቃ ይለየን። የጻድቁ አቡነ ሀብተ ማርያም ቃል ኪዳናቸው ጸሎታቸው ይጠብቀን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።